ሰላም ሰላም የኔ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የጥንት አባቶቻችን ሰነድ አያያዝ እንዴት ነበር በሚል ጀምሬ እስካሁን እስካለንበት ድረስ አያያዙን አብሮ ላሳያችሁ ይዤላችሁ መጥቻለሁ። የጥንት አባቶቻችን ሰነድ አያያዝ እንዴት ነበር? ሲጀመር እነሱ ውል ሲዋዋሉ፣ ሲጣሉ፣ ሲታረቁ ዛፍ ስር በሽማግሌ ነበር የሚዳኙት። ሲቀጥል በቴሌግራም መልእክት እየተላላኩ ደብዳቤ እየተጻጻፉ ነበር። ከዛ በኋላ ዋና ዋና የሚሉትን ዶኩመንት በሻንጣ እየቆለፉ እያስቀመጡ አሊያም በብራና እየከተቡ ለዘመናት አስተላልፈውልናል። እኛ ያንን ተረክበን ከፋይል መያዣ ክላስር ተነስተን እስካሁን እስካለንበት ሃርድ ድራይቭ የዶኩመንት ማስቀመጫ ደርሰናል። የሚቀጥለው ጀነሬሽን ዶክመንቱን በምን መልኩ ይይዝ ይሆን? ይሄ ለእናንተ የምጠይቃችሁ ጥያቄ ነው። አስተያየት መልእክታችሁን በኮመንት መግለጫው ላይ ብታስቀምጡልኝ በጣም ደስ ይለኛል፣ እየተማማረን እንድንሄድ ማለት ነው። ከወደዳችሁት ሼር፣ ላይክ፣ ኮሜንት እያደረጋችሁ ለሌሎች አስተላልፉልኝ። መልካም ጊዜ። ባይ።